አንተ የጠንቋይ መንፈስ ምን አረካ? በለውት ምን አርገኝ በላ? በምን ይበላ? ተሳራለች ተሳራለች አሁንላ አስደባታለሁ። ስትናችሁ ሷ ላይ ያላችሁ ብዙ ነን ብዙ ናችሁ ብዙ ነን ብዙ ነን ብዙ ነን ብዙ ነን። ከዚች ጋር የመጣ ሰው ማን? ከዚች ጋር ምን ልጅ ና ናስተ ምን እናትቼ እዛ ጋር እዛ ጋር ባለቤቴ ነች። ባለቤቴ ናት። አዎ። ከየት ሀገር ነው የመጣችሁት? ከአዳማ። ከአዳማ? አዎ። ኦኬ። እስኪ ቤት ውስጥ እንዴት እንደምታስቸግር ንገረኝ። ውጪ ጥ ነበር ከውጪ ሀገር ነው ያስመጣዋት አሟት ማለት ነው። እሺ። አሟት መጣ አዳማ ሆስፒታል አስገብቻት ነበር። እሺ። ከዛ በኋላ ስትመረመር ጨጓራ ነው የሚሏት። ስትመረመር ጨጓራ ይሏል። ጨጓራ አላት ሆዷን ነፍቷታል እንደሚታየው። አሃ። ስትበላ ሆዷን ይነፋታል እና ሁሌ ትሄዳለች ትታመማለች ትመጣለች ትሄዳለች ትታመማለች ትመጣለች እንደዚህ ነው እና ለዚህ ነው ወደዚህ ይዣት የመጣሁት። ሁልጊዜ እንደዚህ ነች? አዎ ሁልጊዜ እንደዚህ ናት። እቺ ሴት የሚገርመው ነገር እዛ ውጪ አገር ላይ የተደገመ ምግብ አያለው በምግብ አድርገው ሰጥተዋታ እሷ ጨጓራ አይደለም አጋንንት ነው አውሬ ነው አለ ያለ። ብዙ ብር አጣችሁ? ወደ 20000 ብር አውጥቻለሁ። እስካሁን ገንዘብ ሁሉ ጊዜ ማውጣት ነው ሁሌም ማውጣት ነው ማውጣት ነው። የለም የለም ደጋሚ በኢየሱስ ክርስቶስ ስም ነው እንጂ የሚወጣው በላብራቶሪ አይታይም። እየተሰቃየች ያለችው በዚህ ነው። የእግዚአብሔር ልጅ ኢየሱስ አሁን ይፈታታል። አሜን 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 ትላለህ? አሜን። ኦማና ቪሻ ኢፕራዲያማ ይመታ። ለአንድ ሰው ይሄ መንፈስ ሲሰበር ለአንድ ሰው ታሪክ ይቀየርለታል። አሜን። እግዚአብሔር አምላክ ሰበርኩ ብሎ ሰብሮት ከሆነ አንተ ላይ ያለውን ያንን ጋኔን አንድ ሰው አሜን አላለኝም ግን አሜን። የሚያምን ሰው ጮሆ አሜን ይበል። አሜን። የሚያምን ሰው ጮሆ አሜን ይበል። አሜን። ኦ ማኒ ቭራኮቫ ሲአፕላክራ ባጋዲያማስ። ጭንቅላት ላይ እሳት አለ፣ ከንፈር ላይ እሳት አለ፣ እምብርት ላይ እሳት አለ። አሁን ሆድ ላይ እሳት አስቀመጥከው፣ ሰውነት ላይ እሳት አስቀመጥከው። በናዝረቱ ጌታ ኢየሱስ ክርስቶስ ስም ልቀቃቸውና ጌታ ነው። አንድ ሰው አሜን ይበላ። አሜን። የሚያምን ሰው ጮሆ አሜን ይበላ። አሜን። ተነሽ ተነሱ ተነሱ ተነሽ እህቴ። አይዞሽ። እንደምን ነሽ? ሰላም ነሽ? ከየት አገር መጣሽ? ከናዝሬት። ያን ሰውዬ ምንሽ ነው? ይሄ አጠገብሽ ያለው እዩ እስቲ ምንሽ ነው? ባለቤት። አይዞሽ። ባለቤትሽ ነው? እዚህ ሆድሽ ውስጥ ሆድሽን እየነፋ የሚያስቸግር አራት አመት ተኩል የተቀመጠ ድግምት ነበረ ሆድሽ ውስጥ። በየሐኪም ቤቱ አዙሪያት አለው። ብዙ ገንዘብ ጨርሰናል አለ ባለቤትሽ። ጨጓራ ይሉሻል እነሱ። ግን መፍትሄ የለም። ይሄ ጨጓራ አይደለም፣ ድግምት ነው። ውጪ አገር ላይ የተደገመ ድግምት አለ አንቺ ላይ። ይሄ ድግምት ዛሬ ከላይሽ ላይ አሜን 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 አላልሽም ግን አንቺ አሜን አሜን። አንተ ሆድ ጂሰስ ከዛሬ ጀምሮ thank you jesus እንኳን ደስ አለ። አሜን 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 አሜን። ለሰል የጨጓራ እንደ ተፈወሰ መጣቁት። ማትበዩ ነገር ምንድነው? ስትበይ የሚያምሽ ሁሉ በርበሬ ያለ ነገር ስሚ፣ ዛሬ ቆንጆ ቀይወጥ። አሜን አሜን። ትበይና የሚቀጥለው ሳምንት መተሽ ተመሰክረ። አሜን አሜን። ዛቲ
I told you ነግሬያቸዋለሁ ቀድም እየመሰከረች አላ አልኳችሁ ያው እሱን ማየት ፈልጋለሁ አውጣው አሁንም አውጣው ድግምት ቀጥል አውጣው ይሄ ማለት ይቀረው ማለት ነው አያልፍም በኋላ ጸልይ አውጣ የሰው ድግምት ነው ቀይ ተነስኩ ቀጥበል ነው አውጣው ድግምቱን አውጣው ጨርሰው አውጣው እሺ ስማ ቀናበል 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 ስማ ምንድነው አ ልትገላ ልትገላ ተዋረድኩኝ ተዋረድ ምን አረካትሷል በስንት ነገር ተደገመባ በስንት ነገር ኦኬ ከምን አስደገማችሁ የመሰረት ድግም አራት ላይ ተቀምጧል አንድ ሴት ነች ያስደገመችባት ቀድም ኦሬዲ አይቻለሁ መንፈሱ ለዚህ ነው መቆም ያልቻለው ኢየሱስ ክርስቶስ የተባረከ ይሁን እናንተ ሳታቁ ከጀርባ የሚደረግ የትኛው የጨለማ መንፈስ ራ ቤታችሁ ላይ የተቀበረ ጣራ ላይ የተረጨ ሜዳ ላይ የተረጨ ስራችሁ ላይ የተረጨ ቢዝነሳችሁ ላይ የተረጨ ገንዘባችሁ ላይ የተረጨ እሳት ይውደቅበት አሁን እሺ ድግምት ፍሪ ለቀቃት የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ